ሰላም ሰላም ይህ የዋሽራ አካዳሚ ነው እንደገና ተመልሻለሁ በዚህ ክፍል ደግሞ ስካውን የጻፍነውን HTML እናጠራለን ማለት ነው አንዳንድ የቀሩ ነገሮችን እንተንላለን እንጨምራለን ለምሳሌ እዚህ ጋር እንደምታዩት ምንድነው ያለኝ ከላይ የምታዩት ምን አለ HTML አለ በውስጡ ደግሞ ሁለት ነገሮች አሉ ሄድ እና ቦዲ ያ ነው ሊኖረው የሚገባ ነገር ግን እዚህ ጋር ላንጉዌጅ ብለንም እንጨምራለን አትሪቢዩት ይወስዳል ብዙን ጊዜ እንግሊሽ ከሆነ እንግሊሽ ፍሬንች ከሆነ ፍሬንች ሆናል ማለት ነው ከዛ ከላይ ደግሞ ያልጨመርኩት ምን አለ እንደዚህ አድርገን ነው እንጽፈው ዶክ ታይፕ ከዛ ይሄ ምን ይባላል አክቹሊ ዲክለሬሽን ይባላል ልጽፍላችሁ እችላለሁ ዲክለሬሽን ይባላል ዲክለሬሽን ማለት ይሄ ብራውዘሮቹን ምን ብሎ ይናገራል ወይም ደግሞ ሬንደር የሚደረግበትን ብራውዘር ይህ ዶክመንት HTML ፕሮግራሚንግ ላንጉዌጅ ነው ብሎ ይነግራል ማለት ነው እዚህ ጋር ደግሞ the root element starts from here ያ ማለት root elemenቱ ማለት HTML ነው የሚያልቀው ሴት ጋር ነው እዚህ ጋር the root element ends here so what's the parent element for HTML in element so the parent element is actually the HTML tag itself ከዛ ስንት ልጆች አሉት ወይም ደግሞ children ሁለት ልጆች አሉት head እና body ይሄ ቴክኒካሊ ሆነ ወርድ ነው የፈጠርኩት ሳይሆን so እንደዛ ብላችሁ ነው children they are children for the HTML element the root element so I have to say it in English በእንግሊዘኛ መባል ስላለበት ነው ከዛ እዚህ ጋር ሜታ ታጎች ሊኖሩ ይችላሉ እዚህ ጋር ደግሞ አሁን የምንጨምራቸው ለምሳሌ ብራውዘር ኮምፓቲቢሊቲ ምንድነው ሪስፖንሲቭነስ የሚጨምሩ ሜታ ታግ አለ ሜታ ቪው ፖርት እንጨምራለን ማለት ነው ለምሳሌ ይሄኛው ኮድ እንጨምራለን ያ ማለት በሁሉም ስክሪን ሳይዝ ራሱን አድጀስት እንዲያደርግ width device width so width ምን ነው መሆን ያለበት device width initial scale 1.0 ማለት 100% ማለት ነው ይሄንን ኮድ እንጨምራለን ማለት ነው የት ጋር ብዙን ጊዜ እዚህ ጋር ይሆናል ማለት ነው ሌላ መጨመር ያለብን ምናልባት አንዳንድ ፔጅ ሪፍሬሽ ለማድረግ የሚያገለግል ኮድ ለምሳሌ ፔጅ ሪፍሬሽ HTML ኮድ ያ ይሄኛው ለምሳሌ ፔጁ በየ30 ሰከንድ ሪፍሬሽ እንዲያደርግ ያደርጋል ማለት ነው ለምሳሌ ላሳያችሁ በመጨመር እዚህ ጋር በጣም ላሳንሰውና በ5 ወይም ደግሞ በ3 ሰከንድ ላድርገውና በየ3 ሰከንዱ ሪፍሬሽ ያደርግ ታዩታላችሁ አያችሁ በየ3 ሰከንዱ በየ3 ሰከንዱ ሪፍሬሽ ያደረገ ነው ማለት ነው በራሱ ጊዜ ግን አይመረጥም እንደዛ ማድረግ በየ3 ጊዜ ያው ምን አደረጋችሁ ማለት ነው you are sending a request to the server every 3 seconds ያ ደግሞ server threshold ስለሚፈጥር ጥሩ አይደለም ምናልባት ለምሳሌ 300 seconds ይሄ ብዙም አይጎዳ 300 seconds even that's I can 3000 seconds this is at least 3600 in an hour እንዲያደርግ አድርገዋለሁ ማለት ነው ሌላ ምን ይቀረናል ምክንያቱም ያጠራው ስለሆነ ስለማንመለስ ወደ HTML of course once in a while የሚያስፈልጉ እንትኖች HTML ታጎች በሚኖሩበት ጊዜ እናያለን ማለት ነው ሌላ ከዛ በፊት ከቨር ያላደረግነው
section እና article የሚባል አለ ለምሳሌ ዲቭ semantic element የለውም ነገር ግን section የሚባል HTML element አለ maybe I think I can write it somewhere else ለምሳሌ እዚህ ጋር መጻፍ ጀምር section ከዛ h1 this is section 1 and I can just add article and then p lorem ipsum again ስንት ጊዜ 5 ጊዜ ያ ለምሳሌ section ልክ እንደ div ነው ምንም ልዩነት የለውም ይሄ section 1 ነው section 2 ስለዚህ ራሱን የቻለ section የሚባል HTML ታግ አለን ማለት ነው semantic value አለው ያም semantic value ማለት ምንድነው ለዲቫይስ ሪደር ለስክሪን ሪደሩ ምን ይለዋል ይሄ section ነው ለሰርች ኢንጂን ኦፕቲማይዜሽንም ስፔሻል ሚኒንግ አለው ለብራውዘሩም ራሱን የቻለ ሚኒንግ አለው ግን በዚህ ሰዓት በዲቭ እና በሴክሽን መካከል ያለውን ልዩነት ብዙ ኮንፊውዝ እንዳያደርጋችሁ ብዙ ልዩነት የለውም section semantic element አለው ሚኒንግ አለው div ደግሞ semantic meaning የለውም semantic ማለት it has for instance headers ስንል at the top የሚሆን ከላይ የሚሆን HTML ታግ እንደሆነ እንደ ባነር ነገር እንደ ታይትል ያለ ነገር የምንጽፍበት ስፔሲፊክ የሆነ HTML ታግ መሆኑን ያሳየናል ማለት ነው ወይም ይነግረናል ያ ነው እንትኑ ይሄንን ካልን በኋላ ከዚህ በኋላ የሚቀጥለው ሪስትራክቸሪንግ ነው አሁን ያለን HTML ብቻ ነው HTML ታግ ነው ፔጃችን እየረዘመ ነው እንደምታዩት ምናልባት እዚህ ጋር አሁን ወደ ላይ ሊለከን የሚችል አንድ ታግ መጨመር ፈልጋለሁ ፎንቶስም ሄድና ከዛ አይከን እዚህ ጋር በምን ክሊክ በማድረግ arrow ከዛ ለምሳሌ ይሄኛው arrow it's not bad ሁሉም ለምሳሌ ይሄ ምርጫዬ ነው ከዛ መረጥን እንሄዳለን ፉተሩ ጋር እናስቀምጠው አሁንም ሌላ div እንፍጠርና div tag እንትን እናያለን ይሄ እንደዚህ አድርገን እንትን dead end ነው የትም አይሄድም ማለት ነው ለምሳሌ እዛ ጋር ጨመርኩት እና ሄደን ከታች I think ይሄ ሌላ ዌብሳይት ነው እንደምታዩት እዚህ ጋር መጣልኝ ክሊክ ባደርገው የትም አይሄድም somewhere ወደ ላይ እየሄደ ነው ግን በዚህ መተማመን አንችልም ምንም መተማመን አንችልም ስለዚህ እርግጠኛ ለመሆን ምንድነው የምናደርገው አይዲ እንሰጠዋለን አይዲ የት ጋር ነው የምንሰጥ ይሄኛውን አይዲ እንሰጠዋለን አይዲ wrapper ብለን እንሰጠዋለን wrapper ወይም root ብለን እንሰጠዋለን root ስለዚህ ሩቱን ከሩቱ ጋር ነው የምናያይዘው ይሄን root ብለን ካያያዝነው ከዚህ በኋላ እንትን በመንለው ጊዜ ክሊክ በመናደርገው ጊዜ ወደ ላይ ይወስደናል ማለት ነው ያ ወደ ላይ ወሰደን ከCSS እንጀምር ይሄንን እዚህ ጋር እንደብቀዋለን ማለት ነው በዚህ እንግዲህ ክፍል አንዳንድ HTML ኤሌመንቶችንና እንደዚሁም ደግሞ ያልተስተካከሉ ነገሮችን ለማስተካከል ሞክረናል ነገር ግን CSS የተማርንም HTML ምንማርበት ሁኔታ ይኖራል መልካም ጊዜ እስከዛው ደህና ቆዩ